ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ሽሮ ነው ይዤላችሁ የመጣሁት። አብራችን ቆዩ። እሺ፣ ምጥን ሽሮ አብረን እናዘጋጃለን። አተር፣ ባቄላ፣ ሽምብራ። እኔ ድብልቅ ሽሮ ነው የማዘጋጀው። እናንተ የፈለጋችሁትን የሽሮ እህል መጠቀም ትችላላችሁ። መጀመሪያ ሽሮውን እናጥባለን፣ አቧሩና አፈሩን እንዲጸዳ። ከዛም እናሰጠዋለን። መጠጥ ሲል ድንጋይና ሌሎች ባዕድ ነገሮች እና ሲቆሉ ያደሩ ካሉ እነሱን እንለቅማለን። ከለቀም በኋላ ቅመሞቹን እናዘጋጃለን። ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል፣ ስጋ መጥበሻ፣ በሶቢላ፣ ጤናዳም፣ ኮራሪማ፣ አብሽ፣ ጥቁር አዝሙድ፣ ቅርንፉድ እና ጨው ለቅመሞቹ ግብአት እኔ የምጠቀመው ነው። ዝንጅብሉን እናጥብና ቀይ ሽንኩርት እና ነጭ ሽንኩርቱን ልጠን እናጥበዋለን። በሶቢላውን እንሸመጥጣለን። የጤና አዳም ፍሬውን እንወስዳለን እና የስጋ መጥበሻውንም ቅጠል ቅጠሉን ብቻ እንወስዳለን። ተቀንጥሶ የተሸከሸከ በርበሬው ከሽሮ ጋር አድርገን እንደልዘው እና በደንብ እፍን አድርገን እናሳድረዋለን። በማግስቱ እናሰጠዋለን። በደንብ ከደረቀና ለማስፈጨ ስንዘጋጅ ኮረሪማ፣ ጥቁር አዝሙድ፣ አብሽ፣ ቅርንፉድ እና ጨውን ለየብቻ እናምሰዋለን። ከዛም ደባልቀን እናስፈጫለን። ካስፈጫን በኋላ እንነፋውና ክዳን ባለው እቃ እናስቀምጠዋለን። ወጥ መስራት ባስፈለገን ሰዓት እየቆነጠረን መጠቀም እንችላለን ማለት ነው። አመሰግናለሁ። የተጠቀምኩትን መጠን በመግለጫ ሳጥን ውስጥ አስቀምጥላችኋለሁ። መልካም ጊዜ። ቻርን ሰንብት። ሀገራችን ኢትዮጵያ ሰላም ያድርግልን። ቻው።